በኮፒራይት ሳይሆን በስትራክ ነው የምታስጠበጥባችሁ። ከእሷ ብትማሩ ምንም ያስተምር ነገር የለም። እና ቦጊዳሉ ትልልቅ በኮምፒውተር ቁጭ አድርገው እንዴት ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። እንግዲህ ከመሸ አንድ መረጃ ደርሶኛል ማለት ነው። በዚህ ጉዳይ መጣሁኝ። ያው እንግዲህ አብሬያት ሰሞኑን ቪዲዮዋን በመልቀቅ የምሰራ የተንቢ ቲዩብ ማለት ነው። እንግዲህ ታዋቂና ያው ብዙ ጊዜ የማመሰግናት ቼር እንደሆነች በራሷ እንድንሰራባት ራሷን አሳልፋ በመስጠት እደጉ ተመንደጉ የምትል እህታችን ነች እና በእሷ ዙሪያ እንግዲህ ዛሬ የተከሰተ አንድ ነገር አለ። ያንን ይዤ መጥቻለሁኝ። አብራችሁኝ በመሆን ቪዲዮውን ላይክ እንዲሁም ደግሞ ኮሜንት አስተያየታችሁን በኮሜንት መስጫው ላይ በመስጠት አብራችሁኝ ትቆዩ ዘንድ በአክብሮት እጋብዛለሁ። አብሬያችሁ የምቆየው እኔ ማርቲ ኢትዮጵያ ነኝ። አብራችሁኝ ቆዩ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት የተንቢ እንግዲህ እኔም ለነገሩ የአንድ ቻናል አዘግቸዋለሁኝ ነው ያለችው። ይሄ ቻናል ማማጨቤ ይባላል። ሴትዮዋ ትንሽ ለየት ያለ ነገር ነው የምጽፈውና በተለይ ታምኔሏና ታይትሏ በጣም በጣም ዘግናኝ ነገር ነው የምትጽፈውና እኔ ራሱ ገና ሳየው በቀደም ለታ ደንግጬ ነበረ። እንደዚህ የተንቢ የፋሲካ ልጅ አጨናቅፋባት፣ ወንድሟ 9 ዓመት አባቱን በጩቤ ወግቶ ታሰረ ምናምን የሚሉ ርዕሶችን ሰታ ገብታይቼ እኔ እንደውም ሰው ሼር ሲያደርገው ነው የሚመጣልኝ እና ሳይ ደነገጥኩኝ። ትዝ ካላችሁ ሰላም ተስፋዬም እንደዚህ በለዋ ላይ ብዙ ያልተገቡ እስከ ሞት የሚያደርስ ጽሁፎችን ዘግናኝ ጽሁፎችን በመጻፍ በማንነቷ ላይ በራሷ ላይ ይሰራባታል እና ይህንን በማስመልከት እንግዲህ መረረኝ ብላ ከሰሞኑ ያወጣችሁን ትናንትና አድርሻችሁ ነበረ እና አሁንም የተንቢ ዛሬ መረረኝ እያለች ነው። እባካችሁ ሰዎች፣ እኛ እንግዲህ ለማደግ ስንል በእርሷ ስር የሚኖሩ ወይም ደግሞ በእሷ ስር ብዙ ተከታዮች ከመኖሩ አንጻር የእሷን አስተያየት የእሷን ቪዲዮ የሚከታተሉ እንዲመጡልን እያልን እኛም በእሷ ቪዲዮ እንሰራለን። ያ ደግሞ ተደጋግፎ ለማደግ እጅግ ጠቃሚ የሆነ ነገር ነው እና ይቺ ልጅ ምንም አላደረገችም። በራሷ በማንነቷ ስሩበት እደጉበት ብላ ራሷን ፈቅዳልናለች። ግን የማይገባ እስከ ቤተሰቧ ድረስ እስከ ቤተሰብ እናትና አባት ደግሞ ይለያሉ። እናትና አባቷ ላይ በመሄድ ሁሉ ይህንን መፈጸም አለብን ብዬ አላስብም። ምክንያቱም እናትና አባት ሌላ ናቸው። እንደውም እሷ ግልጽ ስለሆነች ሪያሊ የሆነ ነገር ነው ይዛልን የምትመጣው። ማለት በህይወት ውስጥ የሚሆኑ በቤተሰብ ውስጥ የሚካሄዱ በኑሮ ውስጥ የሚሆነውን ነገር እውነተኛ ነገር ግልጽ የሆነ እና ይህንን ሪያሊ የሆነ ነገር ደግሞ ሪያሊቲ የሆነ ነገር እኛ ወደ ሌላ በመተርጎም የራሳችንን ክፉ አይዲያ በማስያዝ ለራሳችን መጠቀሚያ ማድረግ የለብንም። ምክንያቱም ራሳችንን ብቻ ማሰብ የለብንም እና እኔ አንድ ቻናል ማቀዋለና አንድ ጊዜ የሆነ ሰው ሞተ ብሎ ለጥፎ አይቼ ምን ሆኑ ነው የሞተው ብዬ ቪዲዮውን ከፍቼ ሳይ ከታች የተጻፈለትን ኮሜንት አየውኝ። ሁሌ ውሸት አይሰለችም የሚል ማለት ነው እና ቢያንስ በእውነት ላይ የተደገፈ ነገር እንደገና ደግሞ ጥሩ ጥሩ ስለ ሰው ጥሩ ጥሩ ብናስብ የተሻለ ነው ብዬ አስባለሁ። ምክንያቱም ለእኛ ለአይምሯችን ራሱ ጥሩ አይደለም በዚህ መልኩ መሄዳችን ማለት ነው እና እንግዲህ እሷ ምርር ብላለች። አዎ ይገባታል፣ እውነቷን ነው። ለምለም ልታመር ይገባል። ምክንያቱም ማርም ሲበዛ ይመራል ይባላል። እንግዲህ ማርም ሲበዛ ይመራል። ምክንያቱም ልጅቷ በጣም አብዝተዋለች። ሌላም እንደዚሁ አሉ፣ በጣም የራሳቸውን ሂደት እንጂ ያ ሰው ይጎዳል፣ ምኑን ነክቼበታለሁኝ፣ ምን አይነት ደካማ ጎን አለው፣ ደካማውን ጎን ነክቼበታለሁ ወይ የሚለው ነገር አይታወቃቸውም እና እችን ልጅ እንግዲህ በአባቷ
በወንድሟ በማንነቷ የመጡባት ስለሆነ ልትናገር ችላለች ማለት ነው። እና እኔም ብሆን በተለይ አባት እናት የሚባለውን ነገር ብዙዎቻችን እናቶቻችን እንወዳለን፣ እሷ ደግሞ አባቷን ነው የምትወደው። እኔም አባቴን በጣም ነው የምወደው። እስከ 13 ዓመት ድረስ ከአባቴ እግር ስር አልጠፋም ነበረ። እጅግ በጣም የምወደው አባቴ ነበረ። እና ይህ አባቴ ደግሞ እንኳን አይደለም እንደዚህ በቃ በማትደራደሩበት መምጣት ከባድ ነው። እና እች ልጅ ዛሬ ተቆጥታና አምራ መታለች። እና ይህ ደግሞ የሆነው ራሷ ባጠፋችው ልጅቷ ባጠፋችው ነው። አንዱ ባጠፋ ምንድን ነው አንዱ ባገባ ሌላው ገገባ ነው የሚባል ተረት አለ። እና እኛውም ብዙ የሰራንባት የተለያዩ ቪዲዮዎች አሉ። እና እባካችሁን እኛ የምንሰራው በፍቅር በቤቷ ዙሪያ ባወራችሁ ዙሪያ እንጂ እኔ ከዛ ውጭ ወጥቼ ርዕስ እንኳን አልሰጥም። ምክንያቱም ግዴታ ስለሆነ ማለት ነው በዛ መልኩ መሄድ እና በጣም የሚደብር አይነት ስራ ነው የሰራችው ልጅቷ። ሌላውንም ገደል ይዛ ልትገባ ነው። አሁን ተቆጥታለች። ከዚህ በኋላ ይበቃል አዘጋለሁ እያለች ነው። ምክንያቱም እውነቷን ነው። እኔም በሆኔ የማደርገው ነው። እኛ ተሳርበናት አወርደናት የሌለውን ጨምረን የሌለውን ቆልለን መከራዋን እናሳያታለን። እና አንዳንድ ሰዎች ደግሞ የእሷን ዝቅታ የእነሱን ከፍታ የሚያውቁት ሰዎችን ከበላይ ያሉት ሰዎች ዝቅ በማድረግ ነው። እና ያንን የሚያደርጉ ሰዎች አሉ። እና በጣም የሚደብር አይነት ነገር ነው። እኔ ደብሮኛል፣ እውነት እኔም ተሰምቶኛል። ለምለም ጀግና ነች፣ አርያ የምትሆን ለሰዎች ብዙ ማስተማር የምትችል እንዲሁም ደግሞ ታታሪ ነች። በምትሰራው ስራ ሁሉ ጀግና ደፋር ነች። እና በዚህ ጀግንነቷ ከድሮ ማደንቃት ነኝ እኔ። ሰው እውነት ሲሰራ እውነት ላለው እኔ እውነቴን ነው የምላችሁ። እና ይች ልጅ ምንም አላደረገችም፣ ምንም አላጠፋችም። በዛ ላይ ደግሞ ስሩብኝ አለች እንጂ እንደሌላው ራሷን እንኳ አልቆጠበችውም። እሷ እኮ በቻናሏ ከኛ በላይ 140-150 ሺህ ሰብስክራይብ ይዛ እየሰራች ነው ያለችው። እና ይህንን ይዛ ደግሞ ማንም እንዲቀልድባት መፍቀዷ ራሱ የዋህነቷን፣ ቸርነቷን፣ በጎነቷን፣ መልካምነቷን ያሳያልና እና ይችን ሴት ደግሞ እኛው ራሳችን አነር እንድትሆን ወይም ደግሞ ነብር እንድትሆንና እንድትቆጣብን ማድረግ የለብንም ብዬ አስባለሁኝ። እና ይቺ ልጅ አሁን ያደረገቻት ነብር ነው። በቃ ርር ነው ያለችው። በዛ ላይ አላግጣባታለች። ይደረጋል ነውር አይደለም። ክብር የሚባል ነገር አለ። የሰው ልጅ ስንከባበር ነው፣ በጥሩ ነገር ስናስበው፣ በጥሩ ነገር አብረነው ስንጓዝ ነው እሱም ሊያከብረንና ሊከተለን የሚችል። እና ይቺ ልጅ ያደረገችው ድርጊት ትክክል አይደለም። ስለዚህ የተንቢ ትክክል አድርጋለች፣ ይገባታል ብዬ አስባለሁኝ። እናንተም አስተያየት ካላችሁ በዚህ ዙሪያ የተንቢ አድናቂዎች አስተያየታችሁን አስቀምጡ፣ እኔም እቀበላለሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁኝ። ቻናሉን ሰብስክራይብ፣ ላይክ ማድረግ አትርሱ። ቪዲዮውን ላይክ አድርጉት። ወዳችኋለሁ። ባይ ባይ።